ሁሉም ወንዶች ሳያቸው ምናቸው አንድ ናቸው። በነገራችን እኔ ሚሊየነር መስላቸዋለሁ አሁንማ ያልኩኝ የደምሴ ግፍ ነው አልኩ ገብርኤልን። ልጁን እኮ ስሙን አጠፋው። እውነት ምንም ቢሆን እሱ ይሻለኝ። ይህ የኢትዮጵያ ሕዝብ አስታርቁኝ። አሁን ሽማግሌ ላኳቸው ይምጣ እዚህ ዱባይ። አይ ዱባይ ይምጣ ከፈለገ ወጪ ከራሱ ይምጣ። ዱባይ እኮ ስራ የለም ጋይስ፣ እንኳን ለወንድ ለሴትም ስራ ጠፍቷል። የልጅ አባት አዎ፣ ገብርኤልን ይሻላል። አንደኛ ልጄ በጣም ነው የሚወዱ አባቱ። ለምን የእውነት ለመናገር አባትየው የሚወደድ ሰው ነው። እንዳይሰሙ ቢሮ ያሉ ሰዎች እንዳይሰሙ፣ እውነት ለመናገር የሚወደድ ሰው ነው ገብርኤል፣ ምስክሬ ነው። የጠዋት ነው በጠዋት ነው ማወር። አዎ ምን ይጠላለታል? ኦፍኮርስ ከኔ ጋር ብዙ ተጣልተናል፣ ብዙ ተደራርገናል። ቢሆንም ግን ኧረ እኔ ብዙዎቹን አየሁ፣ በተለይ እዚህ ዱባይ ያሉትን ሳይ አረ በገብርኤል አረ በገብርኤል አረ በስንት ጣዕሙ። የልጅ አባት ብሬን ራሱ ቢያጠፋ ብቻውን አልበላው፣ ከልጄ ጋር ነው አንድ ላይ የበሉት። ምንም ቢሆን ገመና ሸፋኝ የእኔ ምስጢረኛ እንደዛ ነው። እዚህ ሀገር ወንዶች ፍቅሬ ውዴ ማሬ ይህም ድሞ ጋይስ ፍቅሬ ውዴ የኔ ማር ወይ ስታምሪ ጸጉርሽ ሲያምር ሆዚስ ውሸት ባሌ ይሻላል ገመናዬን የሚያውቅ ገብርኤልን አሰሩት። ብሩክር ሪስቴት ነገሩ ወድቅ አሁን ሄጄ ቢሮ ነው ያለው ብለውስ አሁን ባሌን አንጣልኝ በቃ እኔ ካለ ባሌ መኖር አልችልም አስታርቅ አንጣልኝ ብለውስ እኔ ሴትዮዋ ነቀለች ይለኛል። ሄጄ ልበለው እንዴ ጋይስ እናንተ ላይቭ ላይ ያላችሁ ወይ ጉድ ራሴ አስቤ ራሴ ስቃለሁ። ብንታረቅ ብንታረቅ ይሻላል። ኧረ አስታራቂ የለም ቦርሴ ነው እያቸው ከሽን ነው 10 ብር የገዛኋት። ብዙ ሺ እንደዚህ የጨርቅ ቦርሳ ትታጠባለች። 10 ብር ነው ውሽ የስራ ፈልጌ የኔ ፍቅር። እሺ ስሰማ ለቃለው። እሺ ስራ ደግሞ የሚነግረኝ ሰው ጠፋ። እሺ አይዞሽ፣ እኔ ራሴ የሆነች ኮንትራት የምትገባው ቅንድቤን እኮ ሙኒት ናት የቀነደበችን። ጓደኛዬ ሙኒት የእንትን የአዲስ አበባ ልጅ አለች። እንትን ደስ የምትልጅ የምር ወድጃታል። እሷ ነች የቀነደበችን። ሙኒት ቅንድቤን የቀነደበችኝ እንደምንለው አብረን ነው የምንኖረው። ጓደኛዬ እንዴት እንዳሳመረች ሌላ ጋቢውን 10 ብሬ አረጋለሁ ይሷ በነጻ ውሽዬ። እሺ እኔ ፍቅር እሺ እሺ ጋይስ ኮፒ ሊንክ አድርጉልኝ እስቲ። እሺ ወሬ አውሪ ፋሲክዬ። እሺ አወራለሁ። ማሮቼ ኮፒ ሊንክ አድርጉልኝ ሁላችሁም አንዴ። ቴንኪው ማሮቼ፣ ኮፒ ሊንክ አድርጉልኝ ሁላችሁም አንዴ። ካን ኮፒ ሊንክ ፕሊዝ ማሮቼ፣ ስራ ፈልግልኝ። እሺ የኔ ማሮች። ውሽ እንደ ገብርኤልን ዱባይ ላይ ስራ የምታውቁ ሰዎች በእናታችሁ ተረዳዱ። ስራ ጠፍቷል። ገብርኤልን ስራ ጠፋ። ምን ሆኖ ነው ግን? ጆሮዬን እኮ ያመኛል ዛሬ ጋይስ። የትኩሳት ለቆብኛል። እንዲ አሁን ትምህርት ነበረን ከ11 ሰዓት ጀምሮ ቲቸር መጡ ስለ ሪል ስቴት እያስተማረን። አሁን ሄደ። እኛ አርፍጄ ነው የመጣሁት። አይ ጋይስ የኔ ታክሲ ብሬን ጨረሰው። እውነት ለመናገር ጠዋት ጠዋት ሁል ቀን ይረፍድብኛል በሜትሮ እንዳልመጣ። እንጃ ፈቃድ እየተማርኩኝ ነው።
መኪና ገዛለሁ ከዛ ማንንም ይገዛልኝ መኪና አላቅም ራሴ ቲንክ ኢን ፍቅር ፋሲካ አልተቆለፈም እንደ ጸጉር ይወርዶ ጉድ እንዳያረግ ለምንድን ነው የሚንቀሳቀሰው አያቸው አልቆለፍኩትም አሁን ማንም መጥቶ ቢጎትተው አይወልቅም ማነው ትናንትና ጸጉርሽ ሲያምር ብሎ እንዲህ ሲነካቀኝ አፈርኩኝ ገብርኤል የኮፍያ እኮ ነው ጋይስ ግን ያምራል እናንተ ጋይስ ይሄ እንደዚህ አይነት ጥቁር ነበረኝ ታስታውሳላችሁ ሁሌ የምማረገው እንደዚህ አጭር ነው አስታውሳችሁት ፍሪዙ ጣፋኮ ገብርኤል ምስክሬ ነው ጣፋ ማን ደወሰደብ አቦ ዊጌ የገባበት ቦታ ሰላም አይግባ እንዳልል ርግማን ነው ጸጉራችሁ ዊጌን የወሰዳችሁ ቢዘቡት የትም ይሁን የትም ይሄኔ በቁሜ እየሄድኩ ከላይ ላይ ወርቆም ይሆናል ወርቆ ነው ጌታ ነው ጦስሽን አሚን ጦሴን አቦ ዊጌ የገባበት ቤት ባረክሹ ቁጥር አንቺ ሴትዮ ዊጌን የወሰድሽብኝ የዩማን ኤሬን ባረክሹ ቁጥር እያሳክክሽ ሰው መሀል ያሳፈርሽ ለነገሩ ያ ዊግ እኮ ባረኩት ቁጥር ራስ ምታት ይዘኛል ቀላል አይከብድም እቺ ግን በጣም ነው የምትመቸው ገብርኤልን ከብዳኝ አታውቅም ያ እኮ ማለት ነው አርግ የሆነ ቦታ ሄዳለሁ ስመለስ ልክ መኪናው ስገባ ከላይ ላይ ብድግ አድርጌ ፌስታል ውስጥ ጨምሬ ነበረ የሚሄደው ሻሻ ስሬ ወደ ቤት ገብርኤልን ነው የምላችሁ እቺ ግን አትከብድም እቺ ተመችታኛለች ውሰዱት እሺ ያን እንደሆን እያጫኑት ጭንቅላታችሁ ላይ የሚጨነቀኝ ግን ፎሮፎር ይልቀቅባችሁ ሌላ ምን አለ አለ ብሸጠው ራሱ 30 ሺህ የሚያወጣ ዊግ ነው ወሰዳችሁ እኔ በቁሜ ወድቆብኝ ነው ወይ ታክሲ ውስጥ ከና ፌስታሉ ራስቸው ነው ይሁን ለበቁም ውሽዬ ወይ የኔ ፍቅር እኔ የምለው ማሮቼ እስቲ ዊግ ዩማን ኤር የምትሸጡ ሰዎች ላኩልኝ በዛ አድርጋችሁ ውድ ነው እኮ አሉ ግን ወደድኩት እንደዚህ አይነት አራት አምስት ቢኖርን በከለር ልክ እንደ ሀቢባ እውነትም ለምን ሀቢባ ይሄን ማፈልግ ይካል ስጭኝ አንላትም ቤስት እኮ ነን ገብርኤል አላታይ ለምን አጣጣለው ለሰርቻን ገዛም ሼም ሆኔ ውሽጊ ምንድነው እንደሰው መጠየቅ አትፈሪ እንዴት ነሽ ደህና ነኝ ማሬ ፎሎ አስደረግኝ የምትሉ እሺ ጋይስ ኮፒ ሊንክ አድርጉልኝ እረጁ ዩማን ኤር ትሸጣለች እንዴ ገብርኤልን ረጁ እኮ በጣም ፒስ ነን መጣውልሽ ረጁ በቦቶ ገብርኤል መጣውልሽ ሀፒ ሬቻ ቴንክ ዩ ሬቻ ከአስር ቀን በኋላ እዚህ ዱባይ ይከበራል ቦታውን አጣርቼ ነግራቸዋል ላይቭ ላይ እኮ ነው ስለ አዲሱ ዊጌ ምናምን እያወራሁ ትንሽ ቆይቼ ይሄዳል ግባለት ያራዳ አለች አስገብኝ ውዴ ይሄ እኮ አይፎኑ ነው ማስገባት አልችልበትም ሞዲሬተር ካለ ያስገባክኝ በሳምሰንጓ ቢሆን አስገባካል አልችልበትም ራስን በራስ ካስገባ ውዴ ፋሲካ አረ ስራ ፈልግልኝ የኔ ጌታ አይዞአችሁ ስራ ሳገኝ እኮ ነው ይለቃለሁ ከና ቁጥሩ ዊዛውት ደላላ ሲሆን ራሳቸው ደውለው ይሰጡኛል የኔ ትኩሳት ለቀቀብኝ ውሽዬ ልተኛ እኮ ነው ማሮች አትነካኪው ምኑን አከኩት ጋይስ አላከኩም አትነካኪው እውነትሽን ነው እጅ እኮ ያርፍም ምናለች ሙኒት ምናለች ኮንዲሽኖር አርገሻለች ኮንዲሽኖር ማን ነው እንዲነክክት ስታደርገው ይፈርዛል አለች ግን እኔ አዲስ ስለሆነ ኮንዲሽኖርም አላስነካሁትም ሻምፖ አይወድም ኮንዲሽኖር እንጂ ቆይ እንደዛ ነካካበታለሁ ለጸጉሮ የሚለኝ ለሱ ስልገዛ ነው ሻማረብኝ ጋይስ ሰላም ነው ሰላም ነሽ የኔ ፍቅር ቶሎ መልሽ ውሽጌ እሺ የኔ ፍቅር በት ዩር ጎር አሮጊት ነው ያልኩ አንተ ጎርጎስ ምንድን ነው የኔ ቆንጆ ስድብ ነው ስድብ ባሉን አትስደብኝ እሺ ማሮቼ እኔ አትስደብኝ አልሰድባችሁም እሺ
አልደገምኩም። እሺ ማሮቼ ፕሊስ ልጅሽስ ውሽዬ ወይ የኔ ፍቅር ጎስጎስት የኔ ውድ እንዴት ነሽ? ቢዩቲ ገርል ነው። አመሰግናለሁ የኔ ቆንጆ። ጎስጎስት የሚል መጣ እንዴ የኔ ውድ ውሽዬ? ወይ ሊልዬ የኔ ፍቅር እንዴት ነሽ የኔ ቆንጆ የኔ ውድ? ጋይስ ኮፒ ሊንክ አድርጉልኛ ውዴ። ቆይ ሞድሪ እተባ ቴንኪ የኔ ፍቅር። እኔ እኮ ማስገባት አልችልም ባይፎኑ የሆነ ሞዲሬተር ነበረ። ቴንኪ የኔ ፍቅር ሊዬ ቴንኪ። የሆነ ሞዲሬተር ነበረ እሱ ቢመጣ ወይ የሆነች ልጅም አለች ያስገቡካል። አልችልበትም ገብርኤልን በሳምሰንጉ ሲሆን እችልበታለሁ በዚች ማለት ነው። ወይ በዚህ ላይፍ ከፍቼ ላስገባ ክንዴ በትንሹ አካውንት ምስጥረኛ ባሌን አሳያቸዋል። ያምራለሁ እናቱ ደግሞ ይበልጥ ቆንጆ ነው። ይሄ ደግሞ ወንድሙ ነው። ይ ትዝታ ሁሉንም ነገር ስታዩ ነው የምታመሰግኑት። የሰውን ጥሩነትም የምታውቁት ልክ ከዛ ሰው ስትራራቁ እንዲህ ነው። ከረፈደ ነው የሚገባው ሁሉም ነገር። በህልሜ ደግሞ ሲያገባ ሲያገባ ነው የማየው ሰሞኑ። ያገባ ምን ጨነቀሽ ውሽዬ? ይቅናው ጥሩ ሴት ትቅናው እንጂ እንደ ራሱ ጥሩ ሰው ምንድን ነው የማወራው? ጋይስዬ ዛሬ የለበስኩትን አለባበስ ላሳያችሁ። ቆሜ ማሮቼ ቆሜ ላሳያችሁ። ጋይስ ጋይስ እያሳያችኋለሁ። እሺ አለባበስ አጭር ጉርድ ከአጭር ቲሸርት ጋር ነው ያደረኩት። ቦርጬ እንዳይታይ አድርጌ ግን የቦርጭ መሰብሰቢያ ነበረኝ። የቡርጭ መሰብሰቢያ ነው። ፈቲያ ገዝታልኝ ወጣ ስትይ ልበሹ ብለን ትናንትና አድርጌው እስከዚህ ጨንቁኝ ታፍኜ ለምን ቡዝ ለምን አደርጋለሁ? የምር ይተናፈስ እንጂ ቡርጬ ታባቴ ልግባ ፎቶ ሊነሳ እኔ ላይቭ ላይ ነኝ። ስልኬንም ይዤው ልምጣ።